ተናስተልን ክብራን አድማጮቻችን የዛሬ እንግዳችን የቀድሞ ጠቅላይ ሚኒስትርና የመከላከያ ሚኒስትር ሆነው ሰርተዋል። እሳቸው ሊቀመንበር የሆኑበት ድርጅት ስብሰባ ሳይጠራ ሳይውቁ ምክትል ሊቀመንበሩም ይያሉ በሌላ የፓርቲው ስራ አስፈጻሚ አባል ከፓርቲ ኃላፊነት ተነስተዋል የተባሉት ጠዋት ወደ ስራ ይሄዱት ባለስልጣን ቀኑን ሳይልቅባቸው በጓዶቻቸው ሥራ የታስሩትና ከእስር ቤት ከወጡም በኋላ በልዩ ልዩ ቃለ መጠይቃቸው የኢትዮጵያን ህዝብ ይቅርታ መጠይቃቸው ሌላው ቀርቶ ላሳሪዎቻቸው ይቅርታ ማድረጋቸውን የተናገሩት አቶ ታምራት ላይኔ ናቸው። አቶ ታምራት ላይኔ በሰጧቸው በርከት ያሉ ቃለ መጠይቆች እንግዲህ ከዚህ በፊት የነበሩትን ጉዳዮች አንስተዋል። በተለይም ከስልጣን በወረዱበት ወቅት ፓርላማ ከመቅረባቸው በፊት ቤተ መንግስት የታሰሩበትና ብዙ ህዝብ የማያውቅበትን ታሪክ የዛሬ ሁለት ዓመት ገደማ በሰጡት አንድ ቃለ መጠይቅ መግለጻቸው ይታወሳል። የቀድሞው ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር አቶ ታምራት ላይኔ ጋር በወቅታዊ ጉዳይ ላይ እንድንወያይ ጋብዘናቸዋል። አልፎ አልፎም እንግዲህ ወደ ኋላም ወደፊት ይያል ባሉት ጥያቄዎች ላይ እንወያያለን። በህብር ሬዲዮ አድማጮች ስም ለቃለ መጠይቅ ፈቃደኛ ሆነው ስለቀረቡ በኔና በባልደረቦቼ ስም አመሰግናለሁ። ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ አቶ ታምራት፣ እንደምን ሰነበቱ? ጤና ይስጥልኝ፣ እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እንዳንተ እንዴት ሰነበታችሁ? ከልብ አመሰግናለሁ አቶ ታምራት። እንግዲህ አሁን ያለውን የሀገራችን ወቅታዊ ሁኔታ የሚያዩት ነው። ባለፉት 3 አመታት እንግዲህ ለሚጠጋ ጊዜ ለውጥ መጣ ከተባለ በኋላ የለውጡ ሰሞንም የነበረውትን አስተያየት ሰጥተዋል። የነበረው ሁኔታ ወደፊት የሚቀጥልባቸውን ፍርሃቶትንም ስጋቶትንም ለመግለጽ ሞክረው ነበር። በፌዴራል መንግስቱና በቀድሞ ጓዶቹ እንግዲህ የህወሓት መሪዎች ዛሬ ተፈላጊ ተብለው እየተሳደዱ ያሉ አንዳንዶቹ ይኑሩ አይኑሩ በማይታወቅበት ሁኔታ ላይ ነው። ባለፉት 3 አመታት የነበረውን ጊዜና አሁን በቅርቡ የተፈጠረውን ጦርነት እርስዎ እንደው እንዴት አዩት? እንዴት አገኙት? እሺ፣ አመሰግናለሁ ሀብታሙ። መጀመሪያ ላይ ይሄ ለውጥ እየተባለ የሚጠራው እንደተፈጠረ ሁኔታው እና ዶክተር አብይ ወደ ስልጣን እንደመጡ እንደ ብዙዎቹ ሰዎች እኔም ተስፋ ነበረኝ። በዛን ጊዜ ወዲያውኑም በሰጠኋቸው አንዳንድ አስተያየቶች ላይ ተስፋ ሊኖረን እንደሚችል ይሄ አሁን የመጣው ኃይል ኢህአዴግ ውስጥ የነበረ መሆኑ ራሱ ጥቅም እንዳለው፣ ምክንያቱም ኢህአዴግን ስለሚያውቅ ከዛ የተለዩ አሰራሮች፣ ከዛ የተለየ ርዕዮተ ዓለም እና የተለየ ስርዓት ለመፍጠር እድል ሊኖረው እንደሚችል እና የመሳሰሉትን ሀሳቦች ሰጥቼ ነበር መጀመሪያ ላይ። ነገር ግን ብዙም አልቆየው፣ ምናልባት በሁለት ወር እንደዚህ አካባቢ ውስጥ ነገሩ ሀዲዱን እየሳተ እንደሆነ እና እንደተጠበቀው እንዳልሆነ ለውጥ የተባለው እና እንደተደናቀፈ መናገር ጀመርኩኝ። ለዛ ራሴም ያንን ሀሳብ አስቤ ነበር እና ለአንዳንድ የቅርብ ጓደኞችም ይህንኑ መግለጽ ጀምሬ ነበር። በኋላም እንግዲህ ትንሽ ቆይቼ እንዲያውም የመደናቀፍ ብቻ ሳይሆን መጀመሪያ ከነበረውም ቀደም ሲል በኢህአዴግ ስር ከነበረውም ስርዓት የተለየ ስርዓት እንዳልመጣ ራሴን እያሳመንኩ ሄጃለሁ። ይሄ የሆነው ደግሞ በተግባሮችም መሪዎቹ በሚያደርጓቸው ንግግሮችም በሚከተሏቸው ፖሊሲዎችም አማካይነት ያንን እያየሁ በሄድኩ ቁጥር እንደተባለው ህዝቡ የሚጠብቀው የኢትዮጵያ ህዝብ የሚጠብቀው እኔም ስገምተው የነበረው መሰረታዊ የሆነ ለውጥ የሚመጣበት መንገድ እንዳልሆነ መንገዱ እንደተሳተ እንደውም ከመጀመሪያ ያንን አይነት መሰረታዊ ለውጥ ለማምጣት ፍላጎትም አላማም እንደሌለ መረዳት ጀመርኩ። ያንንም በተለያዩ መንገዶች በይፋም ጭምር በጻፍኳቸው ደብዳቤዎችም ጭምር መግለጽ ሞክሬ ነበረ። ይሄ በአጠቃላይ አስተያየቴ ነው። እዚህ ላይ አንድ ማስመር የምፈልገው ነገር ምንድን ነው? ኢትዮጵያ ባለፉት 3 ዓመታት ከዛ በፊት ከነበርንባቸው ችግሮች የበለጠ ችግሮቻችን ተወሳስበው አገሪቱም የበለጠ ወደ ገደል አፋ እየሄደች እንደሆነ እና ሲጠበቅ የነበረውም ህዝቡ የሚፈልገውም ኢትዮጵያ የምትፈልገው ለውጥ መሰረታዊ የሆነ ለውጥ ሊመጣ አልቻለም እና ከትናንትናው ዛሬ እየባሰ ካለፉት ዓመታት ያለፉት 3 ዓመታት የበለጠ የሆነ ችግሮቹም እየተወሳሰቡ በህዝቡም ላይ በአገሪቱም ላይ የሚደርሰው ችግር የበለጠ አስቸጋሪ እየሆነ ውስብስብ እየሆነ የመጣበት ሁኔታ ነው አሁን ያለንበት ሁኔታ ብዬ ነው የማስበው። ይሄ አሁን የሚታየው ጦርነት የዛ እንግዲህ ሲወሳሰብ የመጣው እና ያልተለወጠው እንደውም የባሰው በብዙ ሁኔታዎች የባሰው ሁኔታ ውስጥ የገባንበትን
የሚያሳይና የዛ ውጤት የሆነ ጦርነት ነው አሁን ያየነው ጦርነት ብዬ ነው ማስበው። አቶ ታምራት እንግዲህ የጻፉት ደብዳቤ ምናልባት በአመራር ላይ ላሉ ሰዎች ነው ወይስ ለህዝብ የገለጿቸው አስተያየቶች ነው? በሌላ በኩል ደግሞ እንግዲህ ባለፉት 3 አመታት ለውጡን ሲገዳደር የነበረ ኃይል ነው በተለይ በህዋት አመራሮች በኩል የሚቀርቡት ጥያቄዎች ሁሉ ተመልሶ እነሱ ስልጣን ላይ በነበሩ ጊዜ የሚያካሂዱት ነገር ለመድገም ነው የሚለው ነገር ዛሬ ከኢትዮጵያን አልፎ በውጪም መንግስታት እየተገለጸ ያለበት ሂደት አለና እንደው በአጠቃላይ አሁን ጠቅላይ ሚኒስትሩም ባለፈው በፓርላማ በዝርዝር አስረድተዋል በዋናነት ለነበሩት ችግሮች ተጠያቂ የሆነ ኃይል ነው አሁን በሰሜን እዝ ላይ ጥቃት የፈጸመው አቶ ሴክቱሬም ቀደም ሲል ያቋቸዋልና እሳቸውም እንግዲህ በአደባባይ መብረቃዊ ጥቃት ፈጸመን ብለው በሰራዊቱ ላይ የተፈጸመውን ድርጊት የማመን ነገር አለ። ከዛ ተከትሎ እንግዲህ ማይካድራ ላይ ንጹሃን ላይ የተደረገው ጭፍጨፋ አለና የኢትዮጵያ ችግር አሁን ከዚህ በኋላ ይፈታል ብለው የሚያምኑ ወገኖች አሉና በርሶ ግምገማ አሁን ከተፈጠረው ጦርነት በኋላ የነበሩት ችግሮች ይፈታሉ? ህወሓትን በሚመለከት ብዙ ጊዜ የተባለም ስለሆነ እኔም የማምንበትና የማውቀውም ምናልባትም ከግል ለም ጀምሮ እስከነበርኩበትም ድረስ የማውቀው ስለሆነ ምንም የሚያጠያይቅ ነገር አይደለም። ህወሓት በኢትዮጵያ ባለፉት አመታት በኢትዮጵያ ውስጥ ለተፈጠሩት ችግሮች ቀዳሚው ተጠያቂ እንደሆነ ምንም የሚያወላዳ ነገር የለውም። ያ ኃይል ህወሓትን ይመራ የነበረው ቡድን የክፉ ኃይል ክፉ ቡድን መሆኑን በማንኛውም ረገድ በግድያም በጭፍጨፋም በሙስናም በሁሉም ረገድ ህዝቡ ሁሉ የሚያውቀው ያወቀው እና ተደጋግሞም የተባለ ተረጋገጠም ነገር ስለሆነ የሚያጠያይቅ ነገር ያለው አይደለም። ሱም በሚመለከት አንደኛ ሁለተኛ ከመንበረ ስልጣናቸው ከተወገዱ በኋላ ያ ቡድን ተቻለ እንደገና ወደ ስልጣን ለመመለስ ካልቻለ ደግሞ ያበጣበጠ ለመኖር እና ብዙ ችግሮችን ለመፍጠር ይሰራ እንደነበረ ካላትም ይሆኑ የሀገር ውስጥ ያሉ ነፃ በነፃ የሚሰሩ የመንግስትም ሆነ ማንኛውም አካል ተጽዕኖ የሌለባቸው አስገብቶ ነፃ ምርመራ ቢደረግና ህዝቡ በዝርዝር የሆነውን ነገር ቢያውቅ የሚል ሳባለኝ ይሄንን ቢያረክ ለራሱ ለመንግስትም ይጠቅማል ራሱን ነፃ ለማድረግ በሁሉም ሁኔታዎች ውስጥ ነፃ ሆኖ ከሆነ ለህዋት ቡድንም የበለጠ ማስረጃ ባለበት መንገድ ወደፊትም በህግ የሚጠየቁበት ሁኔታ በሚኖርበት ጊዜ ለዛም ይረዳል ለህዝቡም ደግሞ ይረዳል በሁሉም በላይ ደግሞ ለሚቀጥለው ትውልድም ለትምህርት ይረዳል። ስለዚህ እነኚህ ሁሉ ነገሮች እውነት ናቸው። ነገር ግን ስለ ጦርነቱ ሲነሳ ወደፊት ምን ይፈጠራል ከሚለው አስቀድሞ ጦርነቱ ራሱ ምንድነው? ጦርነቱ እንዴት ተነሳ? ምንስ የሆነው የሚለው ነገር ላይ ግልጽ መሆንና በዚህ ላይ ደግሞ በደንብ መወያየት የሚያስፈልግ ይመስለኛል። አቶ ታምራት እንግዲህ ጀምረውታልና ምናልባት እኔ እንኳን በግልጽ በመንግስት በኩል በራሳቸው በኩል የጦርነቱ አነሳስ የነበራቸውን ፍላጎት ለማሳካት ነው እንግዲህ መከላከያ ሰራዊቱ ላይ እነሱ ስለተከበብን ነው ይላሉ። ዞሮ ዞሮ የተፈጸመው ድርጊት እንግዲህ ሁሉም ወገኖች ዛሬ እነሱም ከዚህ ከደረሱበት ደረጃ በኋላ መገንዘብ የሚችሉ ቢሆን እንግዲህ ደጋፊዎቻቸውም ሊያውት የሚችሉት ነገር ነው ብዬ ነውና በጦርነት የሚፈታ ችግር ነበር ወይ? እንደው እሱንም አያይዘው የሚያልሱት? አዎ እንግዲህ ወደሱ ለመጣ ነበር። አየ ፕሪቴክስት ወይም ሰበብ የሚባሉ ነገሮችና መሰረታዊ መንስኤዎች የሚባሉ ነገሮች አሉ። በነገሮች ላይ አንድን ነገር ሊያስነሳ የቻለው መሰረታዊ መንስኤ ምንድነው የሚለውና ያንን ነገር ደግሞ እንዲከሰት እንደ ሰበብ ሆኖ ያገለገለ ነገር ምንድነው በሚሉ ነገሮች መሐከል ጉዳዮች መሐከል ልዩነት መደረግ ያለበት ይመስለኛል። ለምሳሌ ቀደም ሲል ያነሳው በሰሜን እዝ ላይ የደረሰው ጉዳት ወንጀልም ጉዳትም ሆኖ ሳለ ነገር ግን የጦርነቱ መነሻ እሱ ነው የሚል እምነት ነው ያለኝ። እሱ ሰበብ ነው። ጦርነቱ በጊዜው በዛ ወቅት እንዲደረግ በሰበብነት የቀረበ ያ ሰበብ እውነተኛ ሊሆን ይችላል። ነገር ግን ከዛ በፊት ምን ነበር ሲደረግ የነበረው የሚለውን ማየት ያስፈልጋል። አንደኛ ይሄንን ጦርነት ማስቀረት ይቻል ነበር ወይም ደግሞ እንዳይመጣ ማድረግ ይቻል ነበር የሚለው በጣም ጠቃሚ ጉዳይ ነው። እኔ እንዳይመጣ ማድረግ ይቻል ነበር የሚል እምነት አለ። ከመጀመሪያውኑ ይሄ ቡድን ስልጣን እንደያዘ አሁን በስልጣን ላይ ያለው ቡድን ስልጣን እንደያዘ ማድረግ የሚችላቸው ነገሮች ነበሩ። ብዙ ሰዎችም ከዚህ በፊት ሌላው ቀርቶ ከደርግ ጋር ይሰሩ የነበሩ ሰዎችም ከኢህአዴግ ጋር ይሰሩ የነበሩ ሰዎችም ከዛ ውጪ ያሉም ሰዎች ብዙ መክረው ነበር። በዚህ ጉዳይ ላይ የተለያዩ አማራጮችንም አቅርበው ነበር። ለምሳሌ አንዳንዶቹ ወዲያውኑ ይሄ ቡድን ስልጣን እንደያዘ በጠቅላይ ሚኒስትር አብይ የሚመራው ቡድን ስልጣን እንደያዘ እርምጃ መውሰድ ይችል ነበር። እርምጃው ደግሞ በማሰር ሊሆን ይችላል። እነኚህ ዋና ዋና የሆኑ ኃይሎችን በቁጥጥር ስር በማድረግ ሊሆን ይችላል። የዛ አይነት
እርምጃ ቢወስድ ኖሮ መቆጣጠር ይቻል ነበር ሁኔታውን የሚሏል። በሌላ በኩል ደግሞ ያም ካለፈ በኋላ ዶክተር አብይ ባንድ ወቅት በትግራይ ህዝብ ውስጥ የነበራቸው ተቀባይነት ነበር። መጀመሪያ አካባቢ ታስተውስ እንደሆነ አንተም ሰውም እንደሚያቀው ትግራይ ሄደው በነበረ ጊዜ የትግራይ ህዝብ እኮ የትግራይ እናቶች ሳይቀር ያጨበጨቡ እልል ይያሉ ልጃችን ይያሉ ነው የተቀበሏቸው የነበረው። በዛን ጊዜ ደግሞ እድል ነበር። እድሉ ምንድነው? የትግራይ ህዝብ ራሱ ህወሓትን ቀልቶ አንቅሮ የተፋበት ወቅት ነበር። በዛ ነው ከዛ በፊት በነበረው ብዙ ቅሬታዎች የተነሳ ህወሓትን አይፈልግም ነበር። ለዚህ ነው የመጣውን ወደ ስልጣን የወጣውን ኃይል የኛ ልጆች ናችሁ ብሎ የተቀበለው የትግራይ ህዝብ የትግራይ እናቶች ሳይቀር። ያንን ሁኔታ መጠቀም ይቻል ነበር። ህወሓትን ከትግራይ ህዝብ እንደተነጠለ አስቀርቶ በሚወሰዱ የተለያዩ እርምጃዎች አማካይነት ህዝቡን ከህወሓት ነጥሎ እነኛ ሁን የሚባሉትን ጥቂት ቡድን ጥቂት ሰዎች ሃንድል ማድረግ ይቻል ነበር። ያም አመለጠ። በሶስተኛ ደረጃ ደግሞ ከዛም በኋላ በሁለቱም ግትርነት ነው ነው የሚለው በሁለቱም ግትርነት የተነሳ ወደ ሰላም ወደ ድርድር ወደ አግባባት መምጣት የሚቻልባቸው እድሎች ቢኖሩም ሁለቱም ይሄንን ሁኔታ ያደናቀፉት በመምጣታቸው የተነሳ ነው ወደ ጦርነት ሊገባ ይቻለው። አሁን ይሄ ግትርነት ማለት ምንድነው ነው ጥያቄ። ይሄ ግትርነት በሚል የገለጽኩት በፖለቲካዊ አገላለጽ ምን ማለት ነው? ከቤተ መንግስት የወጣው የህወሓት ቡድን ስልጣኑን በማጣቱ የተነሳ ያንን ስልጣን ወይ እንደገና ማግኘት ካላገኘ ደግሞ አገሪቱን እየረበሸ መቀጠል አላማው አድርጎ ቀጠለ። ይሄኛው ኃይል በመንግስት ስልጣን ላይ ያለው ቡድን ደግሞ ስልጣኑን ለማስጠበቅ ሲል ከማንኛውም የበለጠ የተደራጀ ተቃውሞ ሊያመጣበት የሚችለው ያ ቡድን መሆኑን ስላወቀ ያንን ቡድን በኃይል ማንበርከክ በመፈለጉ በእነዚህ ሁለት ኃይሎች መካከል የተፈጠረ የስልጣን ግብግብ ነው ባይ ነኝ። ያ ነው ወደ ጦርነት የመራው። ከጦርነቱ ቀደም ብሎ እንደምታስታውሰው የህወሓት ቡድን አሁን ያለውን መንግስት አንቀበልም ምክንያቱም ህገወጥ መንግስት ነው ብሎ ባወጀበት ጊዜ፣ ወደ ምርጫ በገባበት ጊዜ ማዕከላዊ መንግስቱ ደግሞ ይሄንን አንቀበልም ባይነት እንደምቢተኝነት በመቁጠር እና ኃይሉንም ማሳየት ስላለበት በዚህ መካከል የተፈጠረ ግብግብ ነው ወደ ጦርነት የወሰደው እንጂ ከመጀመሪያው ጦርነቱን ማስቀረት ይቻል ነበር ባይ ነኝ። ወደዚህም ሳይገባ የህዝብ እልቂትም ሳይከተል የንብረት እልቂትም ሳይከተል ከሁሉም በላይ ደግሞ ህዝብ ለህዝብ ሳይካካር በፊት ማስቀረት ይቻል ነበር ባይ ነኝ። አቶ ታምራት እንግዲህ በተለይ ትግራይ ጠቅላይ ሚኒስትሩ በሄዱበት ጊዜ በቅርቡ ፓርላማ እንግዲህ አስረድተዋል። በሌላ ወገን ያሉት ማስተባበያ ያልሰጡም እንግዲህ ከመጨረሻ የሚሸሹበት ደረጃ እስኪደርሱ ድረስና በዋና ዋና ደረጃ በዛ ጊዜ ሰው ለምን እንደዚህ አላደረክም ይለኛል፣ እኔ ራሴ እስረኛ ነበርኩኝ። ምናልባት እንደው ደጋግመው ስለተናገሩት ማንሳት ይከብዳል እንጂ በአሁን ደረጃ ሳይሆን እንደ ጠቅላይ ሚኒስትር አብይ አህመድ እንደ አቶ ኃይለማርያም ደሳለኝ ያሉ በረሃ ያልታገሉ ሰዎች ሳይሆን አብራችሁ ታግላችሁ የመጣችሁትን ሰዎች እርስዎ ከዚህ ቀደም በነበረው ቃለ መጠይቅ እንደገለጹት ቢሮ ለስራ የሄደው መከላከያ ሚኒስትር ከዛ ተጠርተው ተመልሰው ቤተ መንግስት በዛው ቀን እስረኛ የሆኑበት ሂደት አለና ጠቅላይ ሚኒስትሩ በፓርላማ ባለፉት ሁለት ዓመታት ሰው እርምጃ አትወስድም በሚለኝ ሰዓት እኔ ራሴ እስረኛ ነኝ፣ ሌላው ቀርቶ ለቤተሰቦቼ ሰግቼ ቤተሰቦቼን ሸኘው እስከ ማለት የደረሱበትና የወሰዷቸውን እርምጃዎች ተናግረዋልና ከራስዎ ልምድ ከነበረውም ሁኔታ አኳያ በእርግጥ ያንን ማድረግ የሚችሉበት ደረጃ ላይ ነበሩ? ጦርነቱንስ እንዴት ማስቀረት ይቻላል? ከፍተኛ ወታደራዊ ዝግጅት ሲያደርግ የነበረ ኃይል ነው። ህግ አግባብ ውጪ ፌዴራል መንግስቱን በኃይል ለመጣል የተለያዩ የጦርነት ቅስቀሳዎች፣ የተለያዩ ወታደራዊ ትርኢቶችን ሲያሳይ የነበረን ኃይል እንዴት ማስቀረት ይቻል ነበር ጦርነቱን? አቶ ታምራት እንግዲህ ማስቀረት ይቻል የነበረበትን ሁኔታዎች ቀደም ሲል በሶስት ሁኔታዎች ጠቅሻለሁ። መጀመሪያ ገና መጀመሪያ ስልጣን እንደተያዘ ሊወሰዱ የሚገባቸው እርምጃዎች ሊኖሩ ይችሉ ነበር። ይሄ እኔ ራሴ እስረኛ ነበርኩ የሚለው አባባል ስልጣን ላይ እስከሚመጡበት ጊዜ ድረስ ምናልባት ሊሰራ ይችል ይሆናል። ነገር ግን ወደ ስልጣን ከመጡ በኋላ እኮ ሁሉም ኃይል እና ሁሉም ስልጣን በእጃቸው ነው የነበረው። እንደውም አንዳንዶቹን አማካሪ፣ አንዳንዶቹን ደግሞ ስራ በመስጠት ሞክሯቸው እንደነበረ ራሳቸውም ከዚህ በፊት ገለጹት ነው። እና እኔ ራሴ እስረኛ ነበርኩ የሚለው ትክክለኛ አባባል አይመስለኝም። ምክንያቱም ስልጣን ላይ ወጥተዋል። የስልጣኑ ባለቤት እሳቸው ናቸው። ከእሳቸው በላይ ሌላ ማንም የለም። እሳቸው ብቻ ሳይሆኑ ቡድናቸው በአጠቃላይ ስልጣኑን ይዟል እኮ። በኦሮሚያ ስልጣኑ የእሳቸው ነው። በማዕከላዊ መንግስትም እሳቸው ናቸው። በአማራ ክልልም የእሳቸው የቡድን አባላት ናቸው። እነዛኞቹ ደግሞ ስልጣናቸውን እንደተነጠቁ አውቀው እርግጥ ሌሎች እርምጃዎችን ለመውሰድ በሚችሉበት ሁኔታ ወደ መቀሌ ሄደው ራሳቸውን ለማደራጀት ነበር የሚያስቡት። እንዲያውም እዛ ከሄዱ በኋላ ከህዝቡ ተቃውሞ ስለነበረ
ነበረ ይሄንንም ስለሚያቁት በትልቅ ፍራቻና በትልቅ ወከባ ውስጥ ነው የነበሩት መጀመሪያዎቹ አካባቢዎች ህዝቡ ራሱ ይቃወማቸው ነበር እና ያንን ሁኔታ መጠቀም ይችሉ ነበር ይመስለኛል እኔ አልቻልኩም ነበር ማለት የሚችሉ አይመስለኝም እና ቀደም ሲል ያነሳዋቸው ሶስት ሁኔታዎች ደግሞ ነበሩ በተለይ ደግሞ ድጋፍ በነበራቸው ጊዜ ከህዋት ህዝብ ልጃችን ነህ በተባሉበት ጊዜ ያን ጊዜ ዲፕሎማሲያዊም ሌላም አይነት የተለያዩ እርምጃዎችን አቀናጅተው በመውሰድ እዛው ላይ ማምከን ይችሉ ነበር የሚል ሐሳብ ነው ያለኝ የጦርነት ዝግጅትን በሚመለከት በነገርችን ላይ የህዋት ቡድን የጦርነት ዝግጅት ያረግ እንደነበረ ከተለያየ ዩ ኃይሎች ተጨባጭ በሆነ መንገድ ማስረጃ እየተሰጠ እነዚህ ሰዎች የጦርነት ዝግጅት ያደርጉ ነው ይሄንን ዝግጅት ለማምከን ርምጃ መወሰድ አለበት የሚሉ ኃይሎች ነበሩ ሚዲያዎች ይነገር ነበር ለምሳሌ በጣም ጉልህ በሆነ መንገድ ያቀርቡ የነበሩት የኢትዮ 365 የተባለ ሚዲያ አካል ምን ያህል የጦርነት ዝግጅት ያደርጉ እንደነበረ የህዋት ቡድን በዝርዝር ነበር የሚያስረዱት እና መንግስት ደግሞ ምን አይነት ርምጃ መውሰድ እንደነበረ በረበት ያመላከቱ እንደነበር እናውቃለን ይሄ ብቻ አይደለም ህዝቡ ራሱ ይናገር ነበር እኮ ዝግጅት ያረጉ ነው ይላል ዝግጅቱ ግን በእነሱ በኩል ብቻ ደሞ አይደለም በማከላዊ መንግስቱ በኩልም የሰራዊታችን እንደገና አደረጃጅተናል የተሳካ ሪፎርም አድርገናል ይላሉ በኦሮሚያ ክልል ተብሎ በተጠራው መንግስቱም ደግሞ እንደዚሁ ከፍተኛ የጦርነት ዝግጅት ይደረግ ነበር 31 ዙር ልዩ ኃይል ነው እየተዘጋጀ እየሰለጠነ የነበረው እና ያ ሁሉ ዝግጅት ታዲያ ለምን ምን ሊያደርግ ነው የጦር ዝግጅት የሚያደርገው በሁለቱም ወገን የጦር ዝግጅት የሚደረገው ወይ ለመከላከል ነው ወይ ለማጥቃት ነው ያ ሁሉ ዝግጅት የሚሊተሪ ዝግጅት አሁን ላይ ተነስቶ አንችልም ነበር በድንገት ነው ወደ ጦርነት እንድንገባ የተገደደ ነው ማለት አይቻልም ያን ሁሉ ዝግጅት እየተደረገ ይታወቅ ነበር አቶ ታምራት እንግዲህ በተለይ የሰላም ሚኒስትሩም ሌሎችም እንግዲህ በሽምግልና ውስጥ ተሳተፈን የሚሉ ወገኖች አልፎ አልፎ አሁን መግለጫ እየሰጡ ያለበት ሂደት አለ የሃይማኖት አባቶች ተልከዋል በሚስጥር በኋላ አትሌት ኃይሌ ገብረስላሴ ያሉበት ቡድንም ሄዶ በእነሱም በኩል የሚጠይቁትን ጥያቄ በሙሉ ተቀባይነት ካላገኘ ከማከላይ መንግስቱ ጋር ከፌደራል መንግስት ጋር መስማማት እንደማይፈልጉ እንደውም ሽማግሌዎቹን አንጓጣው መናጭቀው መላካቸው እየተነገረ ነበርና ምናልባት አሁን አንዳንድ ወገኖች ይሄ ጦርነት የተደረገው በቀጥታ የትግራይ ህዝብ ላይ አነጣጥሮ ነው የሚል ወቀሳ ያቀርባሉ ህዋትን ከተጠያቂነት የሚያወጡ የህዋት ደጋፊዎች አሉ በተለይ በውጭ ሀገርና ያለውን ሁኔታ ሲያዩ ፌደራል መንግስት እንደ መንግስት ምን ሊያደርግ ይችላል ነበር ህዋት ከተጠያቂነት የሚድንበት ሁኔታ የለም ሊኖር አይችልም ቀደም ሲል እንዳነሳሁት ጦርነቱ ሊነሳ የቻለበት አንደኛው ዋናው መንስኤው ሰበቡ ሳይሆን ዋናው ምክንያት ማከል አንዱ የህዋትን ቢተኝነት እንደገና በማከላዊ መንግስት ያጣውን ስልጣን እንደገና ለመያዝ ያደርገ የነበረው ሙከራ በተለያዩ አካባቢዎች ደግሞ ሲያደርገ የነበረው ህገወጥ የሆነ እንቅስቃሴ እና ሴራ እና የመሳሰሉት መሆናቸው ምንም ጥያቄ የለው የሰዎችን ባህሪም ከመአውቀውም ስነሳ ሆነ ራሳቸው በድርጊትም ሲያደርጉ ከነበረው ስነሳ የዛ አይነት አላማ ይዘው የተንቀሳቀሱ በመሆኑ እነሱን ከተጠያቂነት ነጻ ማድረግ የሚለው ምንም የማይሆን መከራከሪያ ይመስለኛል። በሌላ በኩል ግን ማዕከላዊ መንግስቱም ተጠያቂ ነው ምለው ነው ለዚህ ጦርነት። ቀደም ሲል እንዳነሳሁት ከመጀመሪያ ጀምሮ ይሄ ጦርነት የማይከሰትበትን እርምጃዎች መውሰድ ይችል ነበር አልወሰደም እንዲያውም በሌሎች ነገሮች ነበር ጊዜውን ያጠፋይ ነበረው ማዕከላዊ መንግስቱ እንጂ ይሄ ኃይል አደገኛ ኃይል ሊሆን እንደሚችል እየተዘጋጀ እንደሆነ ከመጀመሪያ ጀምሮ ያውቅ ነበር። ስልጣን እንደያዙም ቀደም ሲል እንዳነሳሁት እርምጃዎችን በመውሰድ ማክሸፍ ይችል ነበር። የትግራይ ህዝብ ድጋፍ ነበራቸው። ያ ድጋፍ በነበራቸው ጊዜ ህወሓትን ከህዝቡ ነጥለው ይሄንን አሁን ጁንታ የሚሉትን ኃይል በቁጥጥር ስር ማድረግ ይችሉ ነው። ያ እድል ነበራቸው ስላልፈለጉ ነው። በሁለቱም በኩል ያኛውም የት ይደርሳሉ ይል ነበር ያኛውም እስቲና ያለን ይል ነበር። በሁለቱም በኩል ግትርነት ኢጎ ይሄንን ግትርነትና ይሄንን ኢጎ ደግሞ ማናለብኝነት የፈጠረው ሁለቱም አንዱም ስልጣኑን መልሶ ለመያዝ ሌላውም ስልጣኑን የሚያስጠብቅበትን መንገድ በውል ባለማወቅና ባለመገንዘብ ሊሆን ይችላል ወይም ደግሞ እየተገነዘበም ችላ በማለት ሊሆን ይችላል። በሁሉም ምክንያቶች ሁለቱም ተጠያቂዎች ናቸው ባይኔ። ከልብ አመሰግናለሁ አቶ ታምራት። እንግዲህ ወደ ኋላውም ጊዜ አብሬ ለመምጣት ነው በተለይ ራያና የወልቃይት ጉዳይ ተደጋግሞ ይነሳል። ሶም እንግዲህ በሽግግር ጊዜው ስልጣን ላይ በነበሩ ጊዜ በአላግባብ የተካለሉ መሬቶች ናቸው። የመሬቱ መካለሉ ብቻ ሳይሆን የማንነት ጥያቄ አለ። እንግዲህ ለብሔር ብሔረሰብ መብት ታገለናል ይባላል። በሌላ በኩል በዛ አካባቢ ነባር ነዋሪ የነበረው ህዝብ የአማራ ብሔር ማንነቱን በግድ እንዲተው ተደርጎ ሌላው ቀርቶ አማርኛ እንዳይነገር እየተደረገ ተጽዕኖ ነበሩ። እንግዲህ
ተጽኖ አመታቱ በጨመረ ቁጥር ያደገ ሄዶ ምን ደረጃ ላይ እንደሆነ አሁን ማይካድራ ላይ መናያቸው ነገሮች በግልጽ በአደባባይ የታዩ ያለበት ሂደት አለና እንደው ትግል በራሃውስ በነበራችሁ ጊዜ በተለይ ሂደንም ተመስርቶ አልፎ አልፎ ታጋዮችም እንዲያነቱን እንቅስቃሴዎች እንዲያነቶቹን ፍላጎት በተመለከተ ጥያቄ እናሳ ነበር ወይ በርግጥ የራያና የወልቃይት ጉዳይ አሁን ከጦርነቱ በኋላ በነበረበት ይቀጥል የሚል በፌደራል መንግስት አካባቢ ያሉ ሰዎች አስተያየት እና ጥያቄው እንደገና በህጋዊ መድረክ ይቅረብ የሚልም አለ አይ በጉልበት ነው የተወሰደብን አሁን ደግሞ በራሳቸው ጥጋብ ድንበር ጥሰው መጥተው በጉልበት መልሰናል ከዚህ በኋላ ማነታችንን አፓርታይድ ተመልሶ አይጫንብንም የሚልም ፍላጎት አለ ህዝብም በአደባባይ የተሰለፈ ጥያቄ ያቀረበ ነውና በፌደራል መንግስት በኩል አሁን የሚመጣውን አዲሱን የትግራይ አስተዳደር ለመደገፍ ወዲያ ወዲህ የሚባልባቸው እንቅስቃሴዎች አሉ ተመልሶ ይሄ ደግሞ ግጭት ይፈጥራል ብለው የሚሰጉ ወገኖች አሉና እርሶ እንግዲህ በአካባቢው ላይ እንደመታገለም ሌላው ቀርቶ እንግዲህ ሂድን በኋላም ባዴን የአማራ ህዝብን ትግል ወክሎ በአመራርነት ደረጃ ስለሰሩ የነዚህ ጥያቄዎች አነሳስና መድረሻው እንዴት ነው አሁን ያሉበት ሁኔታስ መፍትሄው ምንድነው ጥሩ ነው አብታም ወደዚህ ጥያቄ እመጣለሁኝ ግን ከመምጣቴ በፊት ከፈቀድክልኝ ጦርነቱን በሚመለከት አንዳንድ ሐሳቦች ማንሳት ፈልጋለሁ ከዚያ ወደዚህ ወዳነሳው ጥያቄ እመጣለሁ ይሄ ጦርነት ገና እንደተጀመረ እኔ ትክክለኛ ጦርነት አይደለም እና ህዝቡ ይሄንን ጦርነት መቃወም ይኖርበታል የሚል አቋም ይዤ ጽፌያለሁ አሁንም ያለኝ አመለካከት እሱ ነው ይሄ ጦርነት ከመጀመሪያም መከሰት ያልነበረበት እንዳይከሰት ማድረግ ይቻል የነበረበት ነው በጦርነቱ የኢትዮጵያ ችግር አይፈታም በዚህም ጦርነት አሁን እንዳየነው አልተፈታም ወደፊትም ቢሆን ይሄ ጦርነት የሚያመጣው መፍትሄ ለኢትዮጵያ አለ ብያላምንም ከዛ ይልቅ ጦርነቱ አንዳንድ ክፉ ጉዳቶችን ደግሞ አስከተለ ማወቅ የሚያስፈልግ ይመስለኛል አንደኛ ጦርነቱ ከሁሉም በላይ ህዝቡን ነው የጎዳው እነኛን ቡድኖችም የተባሉትን ቡድኖች አልጎዳም ምናልባትም የህዋት መሪዎች የነበሩት እነኛ ይፈልጋሉ የተባሉ ሰዎች ሊያዙም ይችላሉ ወደፊት ሊያዙ ወይ ሊገደሉ ይችሉ ይሆናል ገና እንግዲህ አላወቅንም እሱን ነገር ግን ከሁሉም በላይ ከነሱም በላይ የተጎዳው ህዝቡ ነው ሁለቱም ህዝብ ነው የትግራይ ህዝብና የአማራ ህዝብ ናቸው የተጎዱት ብዙ ህዝብ ሞቷል እርግጥ ከመንግስትም በኩል ግልጽ ቁጥር አይነገረንም አልተነገረም ከህዋትም በኩል እንደዚሁ ግልጽ የሆነ መረጃ አይቀርብም ለህዝቡ ይሄ የታወቀ ነው ነገር ግን ደግሞ የጦርነቱን ስኬል የጦርነቱን አይነት በማየት ህዝቡ ምን ያህል ሊጎዳ እንደሚችል መገመት ቀላል አይደለም ጥቂት ሰራዊት አይደለም የተሰለፈው ብዙ ክፍለ ጦሮች ናቸው የተሰለፉት ህዝቦች በሙሉ እንዳለ ተሰልፈዋል በዚህ ላይ የኤርትራ ኃይልም ተካፍሏል በዚህ ጦርነት ነው የሚባለው አንዳንድ የውጭ መገናኛ ብዙሃን አሁን ጉዳዩን እያወጡ ነው እሱ ራሱን የቻለ ጉዳት ነው ጦርነቱ ያደረሰው ጉዳት ነገር ግን ከሁሉም በላይ ህዝቡን ነው የጎዳው ህዝብ ሞቷል ህዝብ ተጨፍጭፏል በጦርነቱ የተነሳ በ20ዎችና 30ዎች ክፍለ ጦሮች ትግራይ ተግሎ በሚጠራው ክልል ውስጥ ገብቶ ከአለ የተባለ ከባድ መሳሪያ እስከ ሮኬትና ሚሳኤል ድረስ በብዙ መቶዎች የሚቆጠሩ ታንኮች እና ከባድ መሳሪያዎች ተሰማርተውበት ያ ሁሉ አረር እየተተኮሰ ያ ሁሉ ሰራዊት እየተርመሰመሰ ጠቅላይ ሚኒስትሩ ፓርላማ ላይ እንዳሉት አንድም ከተማ ላይ አንድም ቦታ ላይ አንድም ሲቪል አልሞተም እንዳሉት ሳይሆን በዚህ ሁሉ መሃል ሲቪል የሆነው ምንም የማያውቀው ኢኖሰንት የሆነው አርሶ አደርና ሌላው ነዋሪ ቁጥሩን ወደፊት ብናውቅም እንደሞተ እንደተጎዳ እንደቆሰለ ሀብቱ እንደወደመ ግልጽ ነው የመጀመሪያው የጦርነቱ ውጤት ይሄ ነው ሁለተኛው ውጤት ደግሞ የሀገር ንብረት አጥፍቷል በኢንፍራስትራክቸር ደረጃ ይሁን በሌሎችም ተደበደቡ በሚባሉ በአውሮፕላንም ይሁን በሌሎች መሳሪያዎች ከሁለቱም ወገን በተሰነዘሩ ጥቃቶች የጠፋ ንብረት አለ። ሶስተኛ ይሄ ጦርነት ብዙም ሰው ያላየው ነገር የሚመስለኝ ይሄ ጦርነት የኢትዮጵያ መሰረታዊ ጥያቄዎች የሆኑትን ችግሮች የሆኑትን አድበስብሷቸዋል። አብዛኛው የህዝብ ትኩረት አብዛኛው የሰው ትኩረት ቀደም ሲል ሲነሱ የነበሩ መሰረታዊ ጥያቄዎችን የዴሞክራሲ ጥያቄዎችን የሰብአዊ መብት ጥያቄዎችን ያላግባ የታሰሩ እስረኞችን ጉዳይ የሀገሪቱን የህገ መንግስት ጥያቄ የመሳሰሉትን መሰረታዊ የሆኑ የኑሮ ጥያቄ ብዙ መሰረታዊ የሆኑ ጥያቄዎችን እንዲድበሰበሱና ሰው ወደዚህ ጦርነት ሙሉ ትኩረቱ እንዲሆን ያደረገ ጦርነት ሆኗል። ሌላው ያስከተለው ነገር በጣም ደግሞ ምናልባትም ከትውልድ ትውልድ ሊተላለፍ ይችል ይሆናል በየመፈራው ችግር ይሄ ጦርነት ያስከተለው በትግራይ ኢትዮጵያውያንና በአማራ ኢትዮጵያውያን ህዝቦች መካከል መቃቀር ፈጥሯል። ይሄ መቃቀር
በስተቀር መቼ ሊፈወስ ወይም መቼ ሊመለስ ይችላል አላውቅም። ነገር ግን ቀላል ቁስል ሊሆን እንደማይችል ደግሞ ይገባኛል። በዚህ ጦርነት የተነሳ ነው እነኚህ ህዝቦች እርስ በርሳቸው ሊቃቃሩ የሚችሉበት ሁኔታ የተፈጠረው። እርስ በርሳቸው እንዲጋደሉ በልዩ ኃይል ደረጃ በሚሊሻ ደረጃ ይሁን በሰራዊት ደረጃ ይሁን የተጋደሉት እኮ ሁለት ኢትዮጵያውያን ናቸው፣ ወንድማማቾች ናቸው፣ ሁሉም ኢትዮጵያውያን ናቸው። በዚህ ውስጥ የተፈጠረው መቃቃር ቀላል አይደለም። ይሄ ጦርነት የቶ ጠባሳ ይሄ ጠባሳ ነው፣ ለትውልድም የሚተላለፍ ጠባሳ ነው ባይ ነው። ጦርነቱ መቅረት ይችል ነበር ስለው ይሄንን ማስቀረት ይችል ነበር ማለቴ ነው። ሌላው የኢትዮጵያን መሰረታዊ ችግሮች አልፈታም ይሄ ጦርነት። እስቲ እንየው አሁን ይሄ ጦርነት የማንን ችግር ነው የፈታው? በኢትዮጵያ የሚነሱ ዋና ዋና ጥያቄዎችን አልፈታም፣ ሊፈታም ፈቃደኛ አይደለም። ከመሪዎቹ ገለጻዎች እንደሰማነው ከሆነ የኢትዮጵያ መሰረታዊ የሆኑት ችግሮች አንደኛው ህገ መንግስቱ ነው። ሁለተኛው ይሄ በህገ መንግስቱ ስጋ የለበሰው ዘር ላይ የተመሰረተው ኤትኒክ ፌዴራሊዝም መጣ ነበር። እሱ ላይ ለመምጣት ነው ዋናው። በተለይ እሱንም ከሱም በኋላ በህዋት እግር ለመተካት የሚያስብ ኃይል በየፓርቲዎች ውስጥ ያሉትን እነሱንም አንስተን እንወያያለን። ግን እንደው ከዚህ ጦርነት እንደ አንድ ትርፍ የቆጠረው ህዝቡ በተለይ ሲበደል፣ እንግዲህ በትግራይ ህዝብና በአማራ ህዝብ መካከል ያለው ነገር ህዝቡ መቼም ቆም ብሎ ችግሩን ማየት ከተቻለ፣ ትላንት እኮ በአጋዚ ስም በልዩ ልዩ ክፍለ ጦሮች ስም በህገ መንግስት በመከላከያ ሰራዊት ስም በአማራ ክልል በየትኛውም ወረዳ ገብተው የፈለጉትን ሰው አፍነው ትግራይ ክልል ባዶ ስድስት ወስደው የሚያስሩበት የሚገሉበት ብዙ በደልና ግፍ ሲፈጸም የአማራ ህዝብ የትግራይ ህዝብ ጠላቴ ነው አላለም። ህወሓት እርሶም እንደሚያውቁት ከድርጅቱ ፕሮግራም ጀምሮ ጸረ አማራ አቋም የያዘ ድርጅት ነው። ስለዚህ ይሄ ሁለቱን ለያይቶ ማየት አይገባም ወይ? ምክንያቱም ህወሓት ነው ጦርነት የጀመረው። በዳንሻ በኩል የአማራ ክልል ጥሼ እገባለሁ ብሏል። ይሄ ከህግ አግባብ ውጪ ነው። ለተከፈተ ጦርነት ዝም ብሎ አይቶ ታንክ በላዩ ላይ ተነድቶበት ሲኬድ ማየት ነበረበት ወይ ብለው ክርክር የሚያቀርቡ ወገኖች አሉ። እና ዋናው ኃላፊነት የዚህ ጦርነት ኃላፊነት የጦርነቱም ኪሳራ ግንባር ቀደም ተጠያቂ ህወሓት ከሆነ የትግራይ ህዝብ ለምንድን ነው ከአማራ ህዝብ ጋር የሚቃቀረው? በሁለት ምክንያት ነው። በነገራችን ላይ አንድ ነገር መጀመሪያ ላስምር እዚህ ላይ ያም ማሰምረው ነገር ምንድን ነው? አሁን እኔ በበኩሌ የትግራይ ልሂቃን፣ የአማራ ልሂቃን፣ የኦሮሞ ልሂቃን፣ የማዕከላዊ መንግስት ቡድን እያልኩ በምናገርበት ጊዜ ሁሉ ህዝቡን የሚመለከት እንዳልሆነ፣ ለምሳሌ የትግራይን አርሶ አደር እና የትግራይን ተራ ኢትዮጵያዊ ዜጋ አውቀዋለሁ፣ ድሮም በትግል አውቀዋለሁ፣ ምን እንደሚያስብ ኢትዮጵያዊነቱን፣ ጠንካራ ኢትዮጵያዊነቱን፣ ለአማራ ህዝብ ያለውን ቅርበትና ቅርበት ብቻ ሳይሆን በጣም ጥብቅ የሆነ ግንኙነት በልዩ ልዩ መንገድ የተሳሰረ ግንኙነትና ዝምድና አውቃለሁ። የአማራውን ኢትዮጵያውያን ህዝብም እንደዚሁ አውቃለሁ። የትግራይ አርሶ አደር፣ የአማራ አርሶ አደር፣ የኦሮሞ አርሶ አደር እና የሌሎች የሲዳማው፣ የአፋሩ፣ የሶማሌው አርሶ አደር፣ ገበሬ እና ይሄ ተራው ሰራተኛ ዜጋ ምንም አይነት ጠብ የለውም። በመሀሉ ምንም አይነት ቅራኔም የለውም። የሚያጣላው ነገርም የለም። ሁሉንም ገበሬዎች፣ ሁሉንም ህዝብ ሄደ ብትጠይቅ ሁለት ጥያቄ ብቻ ነው የሚያገናኛቸው ሁሉንም። አንደኛው ሰላም ነው፣ ሁለተኛው ደግሞ ድህነትን ማጥፋት። እነዚህ ሁለቱ ናቸው ጥያቄዎቹ። ሁሉም በዚህ የተሳሰሩ ህዝቦች ናቸው። በኢትዮጵያዊነታቸው ሁሉም የሚያምኑ ህዝቦች ናቸው። ስለዚህ ምንም ጠብ በመካከላቸው የለም። አሁን ችግሩ የነዚህ ህዝብ ልሂቃኖቹ ጋር ነው ችግሩ ያለ። የብሔር ጥያቄ፣ የብሔር ጭቆና ብሎ ሲነሳ የልሂቃኑ ጥያቄ ነው ይሄ ጥያቄ እንጂ የተራው ዜጋ የተራው ህዝብ ጥያቄ አይደለም። የተራው ህዝብ ጥያቄ ቢበዛ ጥያቄው ከሰላምና ድህነትን ከማስወገድ ሌላ ቢበዛ በቋንቋው እንዲዳኝ፣ በቋንቋው እንዲናገር እና ቋንቋውን እንዲማር እና የመሳሰለው ነው። ይሄንን ደግሞ አንዱ ህዝብ የሌላውን አይሆንም የሚልበት ምንም መሰረት የለውም። ኢኮኖሚያዊም ፖለቲካዊም መሰረት የለው። ስለዚህ የሚያጋጫቸው ነገር የለ። ህዝቡን የሚያጋጨው ልህቁ ነው። ፖለቲካዊ ልህቁ፣ ኢኮኖሚያዊ ልህቁ ነው ይህንን የሚያደርግ። የብሔር ጥያቄ እያነሳ ለህዝቡ የቆመ እየመሰለ ህዝቡን ወደ ጦርነት እና ወደ ግጭት የሚያስገባው ልህቁ ነው። ወይም ሌሎች ጉዳዮችን እያነሳ እንትን የሚያጋጨው ልህቁ ነው። አሁን ግን ምንድን ነው የሆነው? በትግራይና በአማራ ኢትዮጵያውያን መካከል ቀደም ሲል እንዳነሳሁት ህወሓት ከትግራይ የሚነጠልበት እድል ነበር። ያንን እድል የማዕከላዊ መንግስት ሰዎች መጠቀም ስላልቻሉ በተለያየ ምክንያት መጠቀም ስላልቻሉ በኋላ እንደውም እየወሰዱት በመጡት እርምጃ ህወሓት ደግሞ ሆን ብሎ ህዝቡን ከሌሎቹ ጋር ለማጋጨት ሲወስድ በነበረው እርምጃ አማራው መጣብህ፣ ሊገደልህ፣ እንዲያደርገህ እያለ ሲወስድ በነበረው እርምጃ የተነሳ ቀስ በቀስ ያለ ምርጫው የትግራይ ህዝብ ከህወሓት ጋር መሰለፍ ቻለ። መጨረሻ ላይ ጦርነቱ በተነሳበት ጊዜ ይሄው እንዳልንህ ሊወሩህ መጡ ብሎ ነው እንትን ያደረገው። አንድ ይሄ ነው። ሁለተኛ
የሆነው ደግሞ ምንድነው አክቹአሊ ጦርነት ተካሂዶ የማይታበል ጥይት ተተኩሷል ሰው በሁሉም በኩል ተገልሏል ማይካድራ ላይ ጭፍጨፋ ተካሄደ በዛ ምክንያት የአማራ ኢትዮጵያውያን እንትን ውስጥ ገብተዋል ጦርነቱ ትግራይ ውስጥ ተካሂዷል የትግራይን ህዝብ ጎድቷል ስደተኛ ተሰደዋል ይሄ ደግሞ የሚቀሰቀስበት መንገድ ህወሓትም የሚቀሰቀስበት መንገድ አማራው እንዲያረጋ ይያለ አሁን በየሚዲያው በተለይ ደግሞ የትግራይ ደጋፊዎች በሆኑ ሚዲያዎች እንደምናየው አጠቃላይ ቅስቀሳውና ፕሮፓጋንዳው በሙሉ በአማራ ኢትዮጵያውያን ላይ ሆነ ይሄንን ያባባሰው ነገር ጦርነቱ ምንም ጥያቄ የለው ይሄ ጦርነት ሁለቱን ህዝቦች አቃቅሯቸው አቶ ታምራት እነዚህ ቋሁን የትግራይ በውጭ ሀገር ያሉ የህወሓት ደጋፊ ህወሓት ያቋቋማቸው የህወሓት ልሳን መገናኛ ብዙሃን ቀደም ሲል ኮሮሞ ጽንፈኛ ኃይሎች ጋር በአደባባይ ኮ ጸረ አማራ ቅስቀሳ ሲያደርጉ በየቦታው በኦሮሚያ ክልል የሚገደሉትን እንግዲህ መንግስትም እንዳለው በአንድም ሆነ በሌላ መንገድ ህወሓት እጁ ያለበት ነው ከዛ ውጪ ደግሞ ይሄ ግድያና ይሄ ጭፍጨፋ እንዲቀጥልና የኦሮሞ ጽንፈኞችን ጥያቄ ደግፈው በአደባባይ ወጥተው ሲሰለፉ የነበረበት ነውና የትኛው ፍቅራቸው ነው የትግራይ ልሂቃን ባለፉት 27 አመታት ማለት ይችላል ህወሓት በፕሮግራሙ ከጻፈው ሌላ እንደው አንድ ሁለት በጣት የሚቆጠሩ ጥቂት አክቲቪስቶች አንድ ሁለት ብለን መቁጠር ምን ይችላልቸው ካልሆነ በስተቀር ሌላው እኮ የትግራይ ልሂቃን ጸረ አማራ አመለካከትና አቋም ነበረው አሁን ምን አዲስ ነገር ተፈጠረ ነው ትክክል ነው ነበረው ከመጀመሪያም ጀምሮ ነበረው ምንም ጥያቄ የለው አሁን የተፈጠረው አዲስ ነገር ምንድነው መሰለ ይሄ ጦርነት ቀደም ሲል ህዝቡ ህወሓትን እንዳይሰለፍ ከህወሓት ጋር እንዳይሰለፍ ወይም ደግሞ ህወሓትን እንዳይደግፍ ወይም በተገላቢጦሽ የህወሓት ኃይል ወይም እነዚህ ጁንታ ያለ መንግስት የሚጠራቸው ሰዎች ኃይሎች ህዝቡን ጸረ አማራ ሆኖ እንዲሰለፍ ወይም ደግሞ የዛ አስተሳሰብ እንዲፈጠርበት ለማድረግ እድል አገኙ ነው ጥያቄው እንጂ እነኚህ ሰዎች በፊትም ጸረ አማራ አልነበሩም ማለት አይደል ጸረ አማራ ነበሩ በአጠቃላይም በኢትዮጵያ ውስጥ ሲያደርሱት የነበረው ጥፋት የሚታወቅ ነው አሁን ግን ይሄንን ጦርነት ተጠቀሙበት ይሄን ጦርነት ተከትሎ አንዱ የመጣው ጥያቄ ቀደም ሲል ጠቅሰውታል ይሄ ባይናችን የምናየው ነገር ነው ጦርነቱን ተከትሎ መሰረታዊ የፖለቲካ ጥያቄዎችን ለመፍታት ፍላጎት የለም ደረጃ በደረጃ እናያቸው ምናልባት የህገ መንግስቱንም የመንግስት አወቃቀርና የስልጣን ክፍፍሉንም በተመለከተ ከዛ በፊት ግን በተለይ የወልቃይትና የራያን ጉዳይ ከበረሃ ጀምሮ እንግዲህ ስልጣን በተለይ እርሶ ደግሞ ስልጣን ከያዛችሁም በኋላ አቤቱታዎች ጥያቄዎች ይመጡ ነበር በድርጅት ውስጥም አልፎ አልፎ በተለይ አንዱ የበላይ ለመሆን የሚያደርጋቸው እንቅስቃሴዎች በተለይ ሜዳ ውስጥ የነበሩ ታጋዮች አልፎ አልፎ እንደሚያነሱና አንዳንድ ጊዜም እንደውም እርሶንም ከላይ ተጭነውናል ብለው ወቀሳ ሲያቀርቡ የነበረ በተለይ ስልጣን በያዛቸው የመጀመሪያዎቹ አመታት ከዛም ጊዜ ጀምሮ ተነስተው በተለይ የወልቃይትና የራያ ጉዳይ በምን መንገድ ነው ህወሓት እናንተ ያላችሁ ወደ ትግራይ ያካለለው ከዛስ በኋላ አሁን በነበረበት ይቀጥል ማለትስ ያለውን ችግር ይፈታል ወይ እንግዲህ የዚህ የወልቃይትና የራያን ጉዳይ ወልቃይት ራያ ጸለምትንም ይጨምራል ይሄ ነገር በነገራችን ላይ ይሄን ጉዳይ ትንሽ ወደ ኋላ ተመልሶ ማየት የሚያስፈልግ ይመስለኛል አሁን ወዳለው ሁኔታ ለመምጣት ህወሓት ገና ከትግሉ መጀመሪያ ጊዜ ጀምሮ ገና ከኢሂደን ብለን ድርጅት መስርተን ከነሱ ጋር ከመገናኘታችን በፊት ማለት ነው ገና ኢሃፓ በተባለው ድርጅት ውስጥ በኢሃፓ ሰራዊት ትግራይ ውስጥ በነበርንበት ጊዜ ትግራይና ጎንደር በነበርንበት ጊዜ ጀምሮ ሁሉ ወልቃይት ጸለምትና ራያ በነሱ አጠራር አለውሃ ምላሽ ይሉት ነበር የትግራይ ነው የሚል እምነት ነበራቸው ታጋያቸውንም በዚህ አስተምረዋል ሌላው ቀርቶ በየቦታው ይሄንን የሚያመለክት ካርታ እየሰሩ ይለጥፉ ሁሉ ነበር በየቦታው እና ታጋዩንም ህዝቡንም በዛ ያስተምሩ ነበር እምነታቸው ያ ነበር ገና ድሮ ጀምሮ ማለት ነው ወልቃይት የተባለውን አካባቢ ያያዙት በነገራችን ላይ ይሄደንም ከመመስረቱና ከኛ ጋር ከመገናኘታችን በፊት ነው ገና የአፓ ሰራዊት በነበረ ጊዜ በአንድ ወቅት ህወሓት የአፓን ከትግራይ ወግቶ አስወጥቶ የአፓና ህዝባዊ ግንባር ሻቢያ የሚባለው አንድ ላይ ሆነው የአፓን አስወጥተው በጦርነት ወግተው የአፓ ሰራዊት ወደ ጎንደር ባፈገፈገ ጊዜ ያን ጊዜ እነሱ ያንን ደካማ ሁኔታ በመጠቀም እና ያንን ጦርነት በመጠቀም ወልቃይት ገቡ እና ከዛን ጊዜ ጀምሮ ወልቃይትን መቆጣጠር ጀምረዋል ምንም እንኳን ያኔም ቢሆን ወጣ ገባ ሚል ጦርነት ከህወሓት ጋር ቢኖርም ከያፓ ጋር ግን በኋላ ቀስ በቀስ የአፓ ሰራዊት እየተዳከመ በሄደበት ቁጥር ህወሓት ሰራዊት አካባቢውን ተቆጣጥሮ ነው የቆየው ወልቃይት የሚባለው
ከዛ በኋላ ደግሞ ጸለምት የሚባለውንም አካባቢ እንደዚሁ እየተቆጣጠረ ቆየ። እኛ ሂደን ብለን ደንን መስርተን ከህወሓት ጋራ ግንኙነት ስንጀምር ለረጅም ጊዜ ለብዙ አመታት ከመናነሳቸው ጥያቄዎች አንዱ ይሄ ነበር። የወልቃይት የጸለምት እና የራያ አካባቢዎች በአጠቃላይ አለውሃ ምላሽ ይያላችሁ የምትጠሩት እና በካርታም እየሰራችሁ በየቦታው የምትለጥፉት ታጋዮቻችሁን የምታስተምሩት ይሄ ትክክል አይደለም። ይሄ የትግራይ ክፍለ ሀገር አካል መሆን አለበት ብትሉ እንኳን ሊወሰን የሚችለው በህዝብ ውሳኔ ብቻ ነው። እናንተ ካሁን ወሰናችሁ ማስተማርም ካርታ መስራትም መብትም የላችሁም ይላል። እናነሳላቸው ንወያይም ነበር። አንዱ ልዩነታችንም ከህወሓት ጋር ይሄ ነበር። ይሄ እንደ ተመሰረተ ማለት አስተውሳለሁ። በአንድ ወቅት ኢንፋክት በተደጋጋሚ ተወያይተናል በዚህ ጉዳይ ላይ። ግን በአንድ ወቅት አንድ የተስማማ ነው ነገር ነበር። የኛ ፖሊት ቢሮና ስራ አስፈጻሚና የህወሓት ስራ አስፈጻሚ በተለይ ደግሞ በኋላ የማርክሲስት ሌኒስት ኃይል ተብሎ ተመስርቶ ነበር በሁለታችንም ድርጅቶች። በዛ አማካይነት ስንወያይ ወደፊት እነኚህ ቦታዎች በህዝብ ውሳኔ ቢበዛ በህዝብ ውሳኔና ነጻ ምርጫ አማካይነት ይወሰናሉ እንጂ ካሁኑ የትግራይ ክፍለ ሀገር ነው ተብሎ ሊወሰን አይችልም በሚለው ተስማምተንም ነበር። ነገር ግን ተስማምተን ይያለን እነሱ ውስጥ ለውስጥ ህልውናቸውን ያጣ ናከሩ አስተዳደር እየመሰረቱ ቆይተዋል። ይሄ በዚህ እንዳለ እንግዲህ 1983 ዓመተ ምህረት አዲስ አበባን ተቆጣጣረን ጊዜያዊ መንግስት ተመሰረተ። የሽግግር ኮንፈረንስ ተካሄደ። ያኔ አንድ ኮሚቴ ተቋቋመ። ክልሎችን ለመመስረት በተደረገ ዝግጅት አንድ ታስክ ፎርስ ተቋቋመ። እንደማስተውሰው ካልተሳሳት ጉባቱ ዳዊት ዮሐንስ በወቅቱ የክርቤት አፈጉባኤ ነበሩ የሚመራና ሌሎችም ያሉበት አንድ ታስክ ፎርስ ተቋቋመ ግብረ ኃይል። ይሄ ግብረ ኃይል አከላለሎችን በዚህ አሁን ባለው በኤትኒክ ፌደራሊዝም መሰረት ለመከለል የሚሰራ ነበር። የሚያጠና ጥናት አጥንቶ በጊዜው ለነበረው ጊዜያዊ ምክር ቤት የሽግግር ምክር ቤት ይባላል በአቶ መለስ ሊቀመንበርነት የሚመራ የሽግግር ምክር ቤት ነበር። ለዛ ሽግግር ምክር ቤት እንዲያቀርብ የአገብረ ኃይል ተቋቋመ። ብዙ ሰዎች ያሉበት ነው። የአገብረ ኃይል ይህንን አከላለል ለመከለል የተጠቀመው ቀደም ሲል በደርግ መንግስት ወቅት የብሔረሰቦች ጥናት ኢንስቲትዩት የሚባል አንድ ተቋም ነው። ያ ተቋም ኢትዮጵያን በተለያዩ አስተዳደሮች ለመከፋፈል በሚልና የኢትዮጵያን ብሔረሰባዊ ማንነት ለመመስረት ወይም ለማጥናት በሚል የተቋቋመ የብሔረሰቦች ኢንስቲትዩት የሚባል በጣም ብዙ ምሁራን የተሳተፉበት እና ሪሊ ጥሩ ስራም የሰራ ከታሪክ አንጻር፣ ከባህል አንጻር፣ ከቋንቋ ከመሳሰሉት አንጻር ጥሩ ስራም የሰራ በጣም ሰፊ የምሁራን አካል ነበር። ያ አካል አላማው ኤትኒክ አሁን ያለውን የጎሳ ፌደራሊዝም ለመመስረት አልነበረ። የብሔረሰብ የብሔር ጥያቄ የሚለው እየገነነ በአንድ ወቅት ስለመጣ ያንን ጥያቄ ምን ማለት ነው ብሎ ለማየት የተቋቋመ ግብረ ኃይል ነበር። እስከተረዳሁት ድረስ ያ ግብረ ኃይል ያጠናውን ጥናት ወሰደና ይሄ በአቶ ዳዊት የሚመራው ግብረ ኃይል እሱን ወስዶ በሱ ላይ መሰረት አድርጎ ይህንን አሁን የምናየውን ኦፍ ኮርስ በኋላ ትንሽ ተሻሽሏል 9 ክልሎች ያሉበትን ክልል እንዲመሰረቱ የውሳኔ ሐሳብ አቀረበ። በዛ ውሳኔ ሐሳብ መሰረት የሽግግር ፓርላማ አጸደቀ። ነገር ግን ይሄ ሽግግር ፓርላማ ከማጽደቁ አስቀድሞ ኦሬዲ ወልቃይት፣ ጸለምትና ራያ የህወሓት አስተዳደሮች ተመስርተውበት ብቻ ሳይሆን ተጠናክረውበት ነበር። በዚህ ጊዜ እንግዲህ አንድ ሊነሳ የሚገባው ጥያቄ ጉዳይ የሚመስለኝ መሆንም ያለበት ይሄ በሚሆንበት ጊዜ በኢህዴን ውስጥ ጥያቄዎች ይነሱ ነበር ከመጀመሪያው ጀምሮ። በተለይ ደግሞ ከበታች ያሉ አባላት ታጋዮች እና የድርጅቱ አባሎች በተለያየ ቦታ ያሉት ያነሱ ነበር ጥያቄው። ከወልቃይት አካባቢ ኢህዴንን የተቀላቀሉ ታጋዮች ጥያቄውን ያነሱ ነበር። ወልቃይት ከመቼ ወዲህ ነው ትግራይ የሆነው? ይህን ነገር ለምን እንደዚህ አትፈቱም? በጊዜም ይሉንም ነበር። እኛ ከጸለምት አካባቢ የመጡ የኢህዴን ታጋዮችም ጉዳዩን ያነሱ ነበር። ከራያ አካባቢ የመጡ ታጋዮችም ጉዳዩን ያነሱ ነበር። አሁን ከራያ አካባቢ በተለይ ትዝ የሚለኝ አንድ ሀውጃ ነው የምንለው ታጋይ ነበር በኋላ የተሰዋ። እንደነሱ አይነት ሰዎች ያነሱ ነበር ጥያቄው ለምንድን ነው ይሄ የሚሆነው እያሉ። አንድ ማንሳት ያለብኝ ነገር ከዚህ በፊትም አንስቼዋለሁ፣ በነገራችን ላይ ይሄ መጀመሪያ ጊዜ አይደለም። እና አንድ እኛም ቢሆን ጥፋት ያጠፋነው ነገር ብዬ ማምነው በዛን ጊዜ እኛ ተገቢውን ትግል አላደረግን። ሀሳባችን ምን ነበረ? እንደ መሪዎች ከህወሓት አመራር ጋር በተለይም ከማርክሲስት ሌኒስት ኃይሉ ጋር ስለተስማማን የእነሱ እምነት ላይሆን ይችላል፣ ምናልባትም ታጋዩ በየቦታው ያለው የህወሓት ታጋይ የሚያነሳው ሊሆን ይችላል፣ በተለይ ግን በኋላ በሬፈረንደም በህዝብ ውሳኔ ይፈታል በሚል
በሚለው ስለተስማማን እዛ ላይ ማትኮር ይሻላል የሚል ቸልተኝነት የነበረ ይመስለኛል በእኛ እና በበቃት ታግለናል ያንን ጉዳይ በበቃት አንስተናል እንደመሪዎች በያላምን ይሄንንም ከዚህ በፊትም አንስቻለሁ በዚህ ረገድ እኛም ኃላፊነት መውሰድ ያለብን ይመስለኛል ለኔ በበኩሌ ስለራሴ እንደዛ ነው የሚሰማኝ ከታች ግን ታጋዮች በተለያየ መንገድ በተለያየ ጊዜ ሲያነሱ እንደነበረ እዚ ላይ መግለጽ ያስፈልጋል ይሄ ታሪካዊ ዳራውን በሚመለከት ከዛ በኋላ እንግዲህ ይሄ ኦሬዲ መሬት ላይ ከዋለ በኋላ ነው ከመንግስት መጥቶ ከመንግስቱ የኤትኒክ ፌደራሊዝሙን እና እነ ወልቃይትን እነ ራያን እነ ጸለምትን የትግራይ አድርጎ ስጋ እንዲለብስ ያደረገው ማለት ነው። ግን ውሳኔው የተወሰነው በሽግግሩ ፓርላማ ጊዜ ነው። ከሽግግሩ ፓርላማ ውሳኔ በፊትም ቢሆን በመሬት ላይ በምድር ላይ ህወሓት አስተዳደሩን እየመሰረተ እያጸና እና እያጠናከረ ቆይቷል። ታሪካዊ ዳራው ሁኔታው ይሄ። ክፍል አንድ ውይይታችንን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። በክፍል ሁለት ውይይቶቻችን ወቅታ የሆነውን ጉዳይና ከህወሓት በኋላስ የሚሉትን መሰረታዊ ጉዳዮች አንስተን በኢትዮጵያ ወቅታዊ ጉዳይ ላይ አቶ ታምራት ላይነ የቀድሞው ጠቅላይ ሚኒስትርና የመከላከያ ሚኒስትር የሰጡንን ማብራሪያ ይዘን እንቀርባለን። የሂበር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።